በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማተባቸው ዓለም ላይ የደመቁ እንዲሁም ማተባቸውን ዓለም ላይ ያደመቁ ኦርቶዶክሳውያን፣ የተከበራችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች፣ የንቁ ሚዲያ ቤተሰቦች እንደምን ሰነበታችሁ? ኢትዮጵያውያን ከምንታወቅባቸው ዋነኛ ባህሪያችን አይበገሬነታችን፣ አልሸነፍ ባይነታችን፣ ሃይማኖት አክባሪነታችን፣ ባህል ወዳጅነታችን ነው። ኢትዮጵያውያን በዓለም ላይ በምንሄድበት ሰዓት ዓለምን በሙሉ እኩል የምናይ፣ ራሳችንን ከፍ አድርገንም ይሁን ዝቅ አድርገን የማንመለከት ልዩ ፍጥሮች ነን። ኢትዮጵያውያን ለፍትህ፣ ለአንድነት፣ ለእኩልነት በምንታገልበት ሰዓት ፍትህን፣ ርእትን ለማጽናት ነጭ፣ ጥቁር፣ ረጅም፣ አጭር አንልም። ሁሉንም አንፈራም፣ ሁሉንም አናዋርድም። በሚገባው ልክ እናከብረዋለን፣ በሚገባው ልክ እንወደዋለን፣ በሚገባውም ልክ እንቀበለዋለን። ኢትዮጵያውያን በጦርነት ሰዓትም ቢሆን እግዚአብሔርን የምናመልክ፣ ጸሎት አድርገን አሸናፊነትን እንድንቀዳጅ ወደ ጦር ሜዳ የምንሄድ ከዓለም ልዩ የሆኑ ሰዎች ነን ብንልም ማጋነን አይደለም። ኢትዮጵያ ሰላም ሽብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያውያን ከዓለም የመጀመሪያዎቹ በቅኝት ግዛት ያልተገዛን ህዝቦች ነን። ይህም የሆነው በጥንካሬያችን በሃይማኖት ወዳጅነታችን ነው። ዓለም በተራቀቀ መሳሪያ ረጅም ቦታ ላይ ደርሶ በነበረበት ሰዓት እኛ ጋሻና ጦርን ይዘን ጦርነት ስንጀምር፣ ነገር ግን መጀመሪያችን ሃይማኖት ነበረ። አስቀድሰን ቆርበን ጾመን ጸልየን የምንጀምረው ጦርነት እውነትም የፍትህ የርእት ጦርነት ነውና አሸናፊዎች ነን። ዘላቂ ሰላም ከእግዚአብሔር ነው። ለዚህም ጣሊያን ምስክር ነው። አጼ ምኒልክ ወደ አድዋ በሚዘምቱበት ሰዓት ካህናቱን፣ ዲያቆናቱን፣ ቆሞሳቱንና ታቦታቱን ሁሉንም ይዘው የዘመቱ ናቸው። ታዲያ ይህ አይበገሬነታችን ከሃይማኖታችን ጽናት ተነስቶ አሸናፊነትን እንጂ ሽንፈትን አከናንቦን አያውቅም። ለዚህም ልዑል እግዚአብሔር የተመሰገነ ይሁን። በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላም ሽብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላም ሽብዛ፣ ተጠለይ በእግዚአብሔር ታዛ። በዓለም ላይ የደመቁ አትሌቶቻችንም የዚሁ ማሳያ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ ብለው አማትበው በስላሴ ስም ተማጽነው ይጀምራሉ፣ በመጨረሻም አሸናፊ ይሆናሉ። አሸናፊነታቸውንም እጃቸውን ከፍ በማድረግ ወደ አምላካቸው ምስጋናቸውን ያቀርባሉ። ምስጋናቸውን ካቀረቡ በኋላ የእግዚአብሔር አገር የሆነችውን የርትዕት ተዋህዶ መገኛ የሆነችውን የሀገራቸውን ባንዲራ ይዘው ከፍ ይላሉ። ይብቃት ሌሊቱ ይውጣላ ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላም ሽብዛ፣ ተጠለይ በእግዚአብሔር ታዛ። ይባስ ብሎ አንዳንዶችስ ስዕለ አድኅኖን ይዘው በመሮጥ አሸናፊነታቸውን ካጠናቀቁ በኋላ ስዕለ አድኅኖን ይዘው ለዓለም በቴሌቪዥን መስኮት ስር ብቅ አድርገው የሚያሳዩም እልፍ አይላፍ ናቸው። ከአትሌት አበበ ቢቂላ ጀምሮ ኢትዮጵያ የምትታወቅባቸው የሩጫ ውድድሮች በሙሉ አብዛኛዎቹ በኦርቶዶክሳውያን የተመሉ ናቸው። በየሄድኩበት መንደሪያ ስሜን ይብቃት ሌሊቱ ይውጣላ ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኦርቶዶክሳውያን ሲመገቡም ሲሰሩም ሲሄዱም
ሲራመዱም መሪያቸው እግዚአብሔርን አድርገው በስመ አብ ወወልድ ወመንፈስ ቅዱስ ብለው የሚጀምሩ ህዝቦች ናቸውና አትሌቶቻችንም እንደዚሁ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሩጫቸውን ይጀምራሉ። ታዲያ በስመ አብ ወወልድ ወመንፈስ ቅዱስ ሲባል ሰይጣን ካለበት ይርቃልና የሚያደክም ኃይሉን የማያበረታ ኃይሉን አስናፊ ኃይሉን በሙሉ ከነሱ ያስወግድና መንፈስ ቅዱስ በነሱ ላይ ይሞላል። የመጨረሻም አሸናፊ ያደርጋቸዋል። ኢትዮጵያውያን በዓለም ላይ እጅግ ፈታኝ የሆኑ አትሌቶች ገጥመዋቸው በትንቅንቅ በነበሩበትም ሰዓት ቢሆን በስመ አብ ወወልድ ወመንፈስ ቅዱስ ብለው ጀምረውታልና አሸናፊዎቹ እነሱ ናቸው። ለተሰነበት ግዳይን መመልከት ለዚህ ምሳሌ ትሆናለች። ማተቧ አንገቷ ላይ እንዳለ በስመ አብ ወወልድ ወመንፈስ ቅዱስ ብላ ማተቧን አስቀድማ ሃይማኖቷን አስቀድማ ሮጠች። በሰፊ ትንቅንቅ በታላቅ ድምቀት ዓለም ላይ ገነነችበት። ሌሎችም ስናያቸው እንዲሁ ናቸው። ጎቲቶም ገብረስላሴን ስንመለከትም ማተዋ አንገቷ ላይ በሚመለከቱ ሰዓት ዓለም እያደነቀ በስመ አብ ብላ ጀምራ እጇን ዘርግታ ወደ ፈጣሪዋ ምስጋናን አቅርባለች። ታዲያ በዚህ የዓለም ሻምፒዮና ውስጥ የደመቀችው ኢትዮጵያ ብቻ ሳትሆን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። በውሃ ግርግዳ በደም በሰረት ለክብሩ መረጣት በስሙ ተራት ቤተክርስቲያን ተዋህዶ ናት። ምክንያቱም ኢትዮጵያን እንዲህ እንድትሆን ጀግንነት እንድትላበስ ለሀገራቸው እንዲዋደቁ ሃይማኖትና ሀገርን ለማንም አሳልፈ አትስት የምትለዋ ቤተ ክርስቲያን እንዲህ በዓለም አደባባይ ገና ስትታይ እንዴት ደስ ይላል! እንዴትስ ወደ ውስጥ ገብቶ አንጀትን ያላውሳል፣ በሐሴትም ይሞላል፣ እንባን ያመጣል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅድስት ሀገር ኢትዮጵያ ብላ ሀገሯን ቅድስት ብላ የምትጠራ በዓለም አደባባይ ቅድስትነቷ ሲመሰከር እንዴት ደስ ይላል! ተዋህዶ ሀገር ናት የሰጠች ክብር ነጻነት ኦርቶዶክስ። ታዲያ ከዚህ ጋር ተነስቶ በዓለም ላይ አብዛኛውን ጊዜ ኢትዮጵያውያን ለሽንፈት ተዳርገው ያውቁም። በዓለም አደባባይ ላይ አንደኛ ናቸው። የመጨረሻ ድርጊታቸው መጀመሪያው በስመ አብ ወወልድ ወመንፈስ ቅዱስ ሲሆን መጨረሻውም እንዲሁና የምስጋና እጅ መዘርጋት ይሆናል። ታዲያ በዓለም ላይ የከበረችው ኢትዮጵያ ብቻ ሳትሆን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ጭምር ናት የምንለው ለዚህ ነው። የማጠፋ በእሳት የተሰራች ገብርኤልን ይዘው ያሸነፉ፣ ሚካኤልን ይዘው ያሸነፉ፣ ድንግል ማርያምን ይዘው ያሸነፉ ብዙዎች ናቸው። ማተባቸው አንገታቸው ላይ እንዳለ ማተባቸውን ዓለም እየተመለከተ እነዚህ ድንቅ ፍጡራን ከቶ የት ናቸው ለሚለው ሁሉ መልስ የሚሆን እኒህማ ኢትዮጵያውያን ለዛውም የኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች የሚል መልስ እንዲሰጥ የሚያደርጉ ታላላቅ አትሌቶቻችን ያደመቋት ቅድስት ቤተ ክርስቲያን ነው። ቅድስት ቤተ ክርስቲያንም እነሱን አድምቃቸዋለች። በማተባቸው አላሳፈረቻቸውም። እመቤቴ ብለው የሮጡ እመቤታችን አሸንፋላቸዋለች።
ገብርኤል ሆይ አንተ ቀደምልኛሉ። ገብርኤል በክንፈ ረድኤቱ ከልሎ የሚሮጡትን አበርትቶ ሙቀቱን አቀዝቅዞ ቀዝቃዛውን አሙቆ ወደፊት እየገፋ ለዓለም የክብረ ወሰን ባለቤት አድርጓቸዋል። ለዚህም እግዚአብሔር የተመሰገነ ይሁን። ውድ የኦርቶዶክስ ተዋህዶ ቤተክርስቲያን ልጆች፣ የንቁ ሚዲያ ቤተሰቦች በሙሉ በዚህ ሳምንት በተደረገ ውድድር አስተውለን ተመልክተን ከሆነ የደመቀችው ቅድስት ቤተክርስቲያን ናት። ሌሎች ሃይማኖቶች ቢሆኑ እንኳን ይህን ያክል ብዙ ሰው በዓለም ላይ ደምቆላቸው አንዲት እንኳን ብትሆን ይዘው ለመሮጥ ያንን ለማስተዋወቅ እጅግ ብዙ ይጥሩ ነበር። እኛ ግን ከጥንት ጀምሮ የአባቶቻችን መሰረት ያለንና ይህ ለኛ አዲስ አይደለምና ጦርነቱንም ደስታውንም ሁሉንም ነገር በስመ አብ ብለን ጀምረን የአሸናፊነት ምልክት ነንና ብዙም አልደነቀንም። ተዋህዶ ያለች በቅድምና ኢትዮጵያ ሞገሷናትና ያለ እርሷ ምክንያቱም እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ነን። ስለዚህም ነገም ቢሆን ልጆቻችን፣ ወንድሞቻችን፣ እህቶቻችን በኢትዮጵያዊነታቸው በኢትዮጵያ ኦርቶዶክስ ተዋህዶ እምነታቸው ከፍ ብለው እንዲደምቁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንንም ከፍ አድርገው እንዲያደምቁ መልካም ድል እየተመኘን፣ ነገር ግን ይህ ድል የኢትዮጵያ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድል ነው እያል እናጠናቀቃለን። ለሚቀጥሉት ነገሮች መልካም ምኞት እየተመኘን ጠቅለል አድርገን በሰፊው በትንተና እስከምንመጣ ድረስ ይህንን ነገር ለቅምሻ ወደ እናንተ አቀረብ። በማተባቸው ዓለም ላይ ደመቁ፣ ማተባቸውንም ዓለም ላይ አደመቁ። ክብር ለእግዚአብሔር ይሁን፣ ክብር ለእመቤታችን ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።